ዶክተር አንተነ መርሻ እባላለሁ። በቅዱስ ጳውሎስ ሆስፒታል የማህፀንና ጽንስ ስፔሻሊስት ሐኪም ነኝ። አንዲት እናት በቀዶ ሕክምና መውለድ አለባት የምንለው ቀዶ ሕክምናው ለጽንሱና ለእናቲቱ ደህንነት የተሻለ አማራጭ ሆኖ ሲገኝ ነው። በቀዶ ሕክምና ለመውለድ ከሚያስገድዱ ሁኔታዎች መካከል ከዚህ ቀደም ሁለት ጊዜ ወይም ከዛ በላይ በቀዶ ሕክምና የወለደች ከሆነ ወይም አንድ ጊዜ በቀዶ ሕክምና ወልዳ አሁን በድጋሚ በቀዶ ሕክምና መውለድ ከፈለገች ወይም ሌላ አስገዳጅ ሁኔታዎች ካሉ፣ የምጥ ዑደት መዛባት ወይም ዲስቶሺያ የምንለው ካለ፣ የጽንስ መታፈን ምልክቶች ወይም ነን ሪአሹሪንግ ፌታል ትራክት ፓተርን የምንለው ካለ፣ የማህፀን ጥበት ወይም ኮንትራክትድ ፐልቪስ ካለ፣ የእንግዴ ልጅ ወይም እትብቱ ከጽንሱ ቀድሞ የሚመጣ ከሆነ ኮርድ ፕሮላፕስ ወይም ፕላሴንታ ፕሪቪያ የምንለው ከሆነ፣ ወይም የጽንሱ አቀማመጥ ከኖርማሉ ለየት ያለ ከሆነ ለምሳሌ አግድም ከተቀመጠ ትራንስቨርስ ላይ የምንለው ካለ እና ሌሎች ምክንያቶችም ካሉ በቀዶ ሕክምና እንድትወልድ ይደረጋል። የቀዶ ሕክምናው ቁጥር የሚወሰነው በሁለት ነገሮች ነው። አንደኛ በእናቲቱና በሐኪሙ መካከል በሚደረግ ውይይትና ስምምነት ሲሆን፣ ሁለተኛ ከዚህ ቀደም የነበረው የቀዶ ሕክምና አይነትና ክብደት ላይ ይወሰናል። መታወቅ ያለበት ነገር ግን የቀዶ ሕክምናው ቁጥር ሲጨምር በጽንሱና በእናቲቱ ላይ የሚደርሰው የጤና እክልም በዛው ልክ እየጨመረ ይሄዳል። ምክንያቱም በቀዶ ሕክምና ወቅት ብዙ የጎንዮሽ ጉዳቶች ሊከሰቱ ይችላሉ። ለምሳሌ ለማንሳት ከምንሰጠው የሰመመን መድኃኒት ጋር ተያያዥነት ያላቸው ጉዳቶች ሊነሱ ይችላሉ። የሳምባ ላይ ጉዳት ሊኖር ይችላል። በኦፕሬሽኑም ወይም በቀዶ ሕክምና ወቅትም የተለያዩ ከማህፀን አካባቢ ያሉ የተለያዩ የሰውነት ክፍሎች ጉዳት ሊደርስባቸው ይችላል። የደም መፍሰስ በብዛት ሊኖር ይችላል እና ብዙውን ጊዜ ሌላ ምንም አይነት አስገዳጅ ሁኔታዎች ከሌሉ የምንመክረው በምጥ አምጦ መውለድ እና ምጥ ከመጀመሩ በፊት በቀዶ ሕክምና መውለድ ያለባቸው እናቶችን የሚለዩ አሉ። ምጥም ጀምሮ የምጡን አካሄዱን ካየ ነው በኋላ አይ ይች እናት ቀዶ ሕክምና የተሻለ አማራጭ ይሆናል፣ ምጡ እሷም ወይም ልጇም ላይ ጉዳት ያመጣል ብለን የምናስብ ከሆነ በቀዶ ሕክምና እንድትወልድ እናደርጋለን። በሕክምና የሚመከረው ምንም ለጽንሱ ወይም ለእናቲቱ ላይ ጉዳት የማያደርስ ምንም ነገር ከሌለ ወይም ሁኔታዎች ካልተፈጠሩ የምንመክረው በምጥ እንዲወልዱ ነው። ምክንያቱም በቀዶ ሕክምና ወቅት ብዙ የጎንዮሽ ጉዳቶች ሊከሰቱ ይችላሉ። ለምሳሌ ለማንሳት ከምንሰጠው የሰመመን መድኃኒት ጋር ተያያዥነት ያላቸው ጉዳቶች ሊነሱ ይችላሉ። የሳምባ ላይ ጉዳት ሊኖር ይችላል። በኦፕሬሽኑም ወይም በቀዶ ሕክምና ወቅትም የተለያዩ ከማህፀን አካባቢ ያሉ የተለያዩ የሰውነት ክፍሎች ጉዳት ሊደርስባቸው ይችላል። የደም መፍሰስ በብዛት ሊኖር ይችላል እና ብዙውን ጊዜ ሌላ ምንም አይነት አስገዳጅ ሁኔታዎች ከሌሉ የምንመክረው በምጥ አምጦ መውለድ ነው።